ጀመረች ብሎ እኮ ነው የሚተወኝ። ውይ ጉዴ ፈላ። ውይ ምን አለ በቋጠርኩት ነው። ምን አለ ቆጠር አድርጌ እንደዚህ ፍን አድርጌ ቢያስኩት ነው። አሁንም ይሸታል። ውዱ ሽቶ፣ ውዱ ሽቶ፣ ይህ ሽቶም ስፕሬም ለቅቄበት አሁንም ይሸታል። ይሄ በጸሎት የሚጠፋፈስ ነው መሰለኝ። ወይኔ ውይ፣ እጣን እስቲ እጣን እጣን ይጨስበት። እኔ ቆንጆ ጫማክ ይሆናል ካልሲክ እንዳይሆን። ካልሲ ነው ቅድም ስትገባ ራሱ ሸቶኛል። ፈሳሽ እንዴ? ማ ዲያረን ያልፈሳም። ሜቢ ጫማ ካልሲክ ነው። ቅድም ስትገባ ራሱ ግርግር የሆነ ጮማ ጮማ ያደረ ጥሬ ስጋ ጥሬ ስጋ ይለኝ ነበር። ስማ እግርክ እንዳይሆን አልኩክ እኮ። እኔ በእውነት አልፈሳሁም ዴ አንተ ልኮ ነው ት ወይኔ ጉዴ። ስማ አንተ ወይኔ ጉዴ ፈላ። ሰው በፍቅር ይሞታል ሲሉ በፈስ ይሞታል። ምን አይነቱ ነው መናታችሁ? አንተ ልኮ ነው። ስማ ስሜ ሊጠፋ ነው፣ ስሜ ሊጠፋ ነው። በፈስ ገደለችሁ ያስብልኝ ነው። ወይኔ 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 አንተ ልኮ ነው። ወይኔ ጉዴ! ወይኔ ወይኔ ወይኔ! ሰው በፈስ ይሞታል።